በቀለም አንግል ከኛ ከኢትዮጵያኖች የሙዚቃ ቀለም ጋር ተቀራራቢ ነው። ወደኋላ ምናልባት ብንመለስ ምናልባት ሱዳኖችም በጣም ከኢትዮጵያ ጋር ያን ያህል በድንበር ተራራቁ ላይሆኑ ይችላሉ ብዬ ነው ማምነው። ስልተመታቸው ሪትም እንደለው ነገር ማለት ነውና አንደኛው ትልቅ የፐርከሽን አቅሞችን የሚጠቀሙ ቶም ምናምን እንደላቸው እንደኛ አይነት ባህላዊ ከበሮ እንደምንላቸው እነሱን፣ ሌላ ደግሞ ትልቅ ስትሪንግ ግሩፕ ቫዮሊን፣ ቪዮላ፣ ቼሎ የመሳሰሉትን እነዚህ መሳሪያዎች ይጠቀማሉ። ሌላዎቹም ይሄ ብሎይንግ ሳክስፎን እንዳለው፣ ኪቦርድ፣ ጊታሮቹ እንዳሉት እና እነዚህ ነገሮች ራሳቸው ቀለም ራሳቸው አይደንቲቲ እንዲኖራቸው እና ደስ የሚል ሜሎዲዎች ነው የሚጫወቱት። ላይክ እንደ ኦርኬስትሬሽን ነገር አላቸው። ቫዮሊን ደግሞ በጣም በሱ ላይ የተመሰረተ ነው። ካየሽ እኛ በሶስት አራት ሰው ባንድ መስርተን እነሱ ጋር ቫዮሊን የሚመታ ሰው እንዲተደርድሮ በቃ ማአት ነገር ነው እና ያለሱ የሱዳንኛ ሙዚቃ ትንሽ ባዶ የሞንም ነገር አለ። ሱዳንኛ ሙዚቃ ለኔ በጣም ልክ ትርጉሙ እንደሚገባሽ የፍቅር ዘፈናውን ሌሎች ሁሌ እንደምንወዳቸው ትልልቅ ሙዚቃዎች እንደነጥላው እንደና ስቴር ስትሰሚያቸው የሚሰሙሽ ስሜት አለ አይደል? ልክ እንደዛ ትርጉሙ እንደሚገባኝ ነው እኔ እምሰማው ማለት ነው። ያው ሙዚቃ ያለም ቋንቋ እንደመሆኑ በተለይ ግን ለሱዳንኛ በጣም የተለየ ስሜት ነው ያለኝ። ዘፈኑ በጣም ረጅም ድምጾችን ይጣቀማሉ። ሌላው ደግሞ አንድ ድምጽ ላይ ላይክ እንደ ቫይብሬት እንደምንለው የቫይብሬት ቶን ላይ አንድ ድምጽ ምናም ነገሮች ምናም ነገር ቅላጽ ያለው ምናም እንደዚህ አይነት ነገሮች ይጣቀማሉ። ይሄ ከአለም ውስጥ ካለው የሙዚቃ ስልት ውስጥ ለየት ያደርጋቸዋል። ለምሳሌ ሲ ሜጀር ላይ ከሆነ 4 እና 7 ነው አይነካም የኛ። ከዛ በዛው ውስጥ ነው ኦክታቡን እያሰፋን ሜሎዲውን እንሰራው፣ በዛው ውስጥ እንሰራለን። የነሱ ግን ክሮማቲክ ያረጋታል ማለት ነው። ከላይ ያሉት ጥቁሮች ኪቦርድ ላይ ካየሻቸው እነዚህ አሁን የነሱ ግን እነዚህን በመጭረፍ ክሮማቲክ ያረጋታል። ለምሳሌ ሚለውን አየሽው እንደዚህ ሃፍ ሃፍ ድምጽ ከዚህ ወደዚህ ያለውን እንደዚህ ሃፍ ሃፍ ድምጽ በመንካት አሁን ከኛ ይለየዋል ማለት ነው። የኛን አሁን ምን ማለት ነው? የፍቅር ወጥ መድነሽ መላ ሁሉ ይላሽ ሚለዋል በሱዳንኛ በለው ብትዩ የፍቅር ያረጋል። አይሽ አይሽ ልዩነቱ ፔንታቶኒክ ውስጥ ይሆንና ግን እነዚህ ጥቋቁሮቹን በመንካት ተች ያረገ ነው የነሱ የሚሄደው። ሱዳንኛ ዘፈኖች በሰራቸው ነው የሚያሰኘኝ። ለምን ሲማዎች እንዴት አድርገው እንደሚሰሩ በጣም ነው የሚገርመውና ሙዚቃቸው ግሬስ አለው። በደንብ በክብር ነው የሚሰሩት፣ ተጠንቅቀው በአንድ መሳሪያ በመናምን። እንደውም አሁን የመጡት ወጣቶች ዘፋኞቻቸውን እንጂ እንደሱ የሚሰሩት በደንብ ነው የሚያምረው ሙዚቃቸውና ሁሉንም እኔ ደስ ይሉኛል። ግን የሃናን ሙዚቃዎች በጣም ነው ደስ የሚሉኝ። ወን አስራ
ዓለም ውስጥ ለምሳሌ እንደ ኢትዮጵያ እንደ ጃፓን አንደኛው ሱዳን ናት። አምስት ድምጽ ምን እንደለው የፔንታቶኒክ ምን እንደለው ለምሳሌ ዲያቶኒክ የሚባል አለ 7 ድምጽ ክሮማቲክ ስኬል የሚባል አለ 13ቱን ድምጽ የሚጠቀሙ ዓለማት ውስጥ አሉ። ዲያቶኒክ ለምሳሌ የነጮቹን ዌስተርኖቹን አውሮፓ ውስጥ ያሉትን እያ ውስጥም ያሉትን ለናነሳን እንችላለን። የሱዳንን ምት ስታዩ ሪትሙን ስታቀዘቅዩ የሆነ ከሚሴም የሚመስል ውስጥም ትከቻለሽ። እንደገና ፈጠን ሲልም በኦሮሚያ ቢት ውስጥም ትከቻለሽ። እንደገና ስኬሉ ክሮማቲክ ቢሆንም ግን ፔንታቶኒክ ውስጥ ለኛ የአምስት ድምጽ ለምንለው ብዙ ያራቀ ነውና ለኢትዮጵያን አድማጭ ጆሮ በደንብ የቃኛ አይነት ስለሆነ ሱዳንኛ ዘፈን በተለይ እንደ ኢትዮጵያን ሲዜም በጣም ቅርብ ነው። የራሱ ህዝቡ ራሱ ካልቸሩ ነው ይወዳል። ዘፈናቸውን ይወዳሉ። ካይሻቸው ጧት ጀምሮ ነው ቁጭ ብለው ዝግጅት ኖሮ ብዙ ጊዜ መምሽት ከለ ምናምን አይነት ውስጥ አይደለም። እንደ ሆል ነገር ውስጥ የሆነ ነገር ውስጥ ወይ አዳራሽ ውስጥ ተቀመጡና ሲጫወቱ ታያለሽ ወይ ቁጭ ብለው ሲጫወቱ ታያለሽ ሙዚቃ شتو الركشة أمود عشان الليلة كيطنا وقصرطة أمود عشان الليلة زي ما أحكي كنيا قاسلمي ورارس ياو نيا إثيوبيا يعني راس أحكي نيون النقل وطام كنو من نودو نا زي ما أحكي كنيا قارا يهون عالو نا منم بزون أي كبد ستزفنيو ودا راس شامت تيستزفني بطام يمامار نقار عالو مسا مامات مدام مدو تشارل ما ورارس منا عالو ምናልባት መልስ ብለን ወደ ኋላ بنመለከት መሰረታዊ ነገሮች አምስቱ ድምጾች ስለዚህ ዜማዎቹ ከዛው ውስጥ አይወጣም ማለት ነው። ከአምስቱ ውስጥ ወጥቶ አይሰራም። ለምሳሌ የኢትዮጵያ ውስጥ አምስቱን ድምጽ እንጠቀምና ግን አራት ቅኝቶች ይኖራሉ። መሰረታዊ ቅኝታችን ባቲ አምባሰላንቾዬ ትዝታ ምንለው በዛው ውስጥ ደግሞ ብዙ ነገሮች አሉ ማለት ነው። አምስቱን ድምጽ ስለምንጠቀም ኢትዮጵያ ውስጥ የሚሰራና ሱዳን ውስጥ የሚሰራ በጣም ተቀራራቢ ነው። አንደኛም ጎረቤት አገራቸው ለምሳሌ እንደውም አንድ ጊዜ ዑመር የሚባል ሰው በጣም ይገርመኝ ነገር ብዙ ዘፈን አሰማኝ አንድ ቀን እና እስኪ ገርመኝ ድረስና ወደ ኋላ እንደስን መለከት በተለይ እነዚህ 60ዎች ውስጥ አካባቢ በኋላ የተሰሩት ሙዚቃዎች እነ ጥላሁን እነ ሚኒሊክ ወሰናቸው እየሰሩት የመጡት ሙዚቃዎች በጣም ወራራስ ነበራቸው። ለምሳሌ ፍቅር ያረጅ ሚኒሊክ የተጫወታቸው ሱዳን ማለት ምግብ ማሞልታ ላይ ጥላው በሱዳንኛ ማን ቀድሞ እንደሰራው የታወቀ ይሆናል። እንግዲህ አላቀም ምግብ ማሞልታ ለአምላክ ማይነሳኝ የፍቅር ራብ ነው እንዲያከሳኝ። ብዙ ዘፈኖች አሉ በጣት እንደዚህ ቆጠሩ ሲ ከመቶ ዘፈኖች በላይ የጥሩ ዘፈኖች ኦልሞስት ናቸው እስከተደረሰና አንድ ላይም ብዙ ዘፋኞች ተጫውተዋል። የኢትዮጵያ ዘፋኝ እነ መሐመድ ወርቲንም ጨመረሽ እነ ሚሊኮ ሰናቸው እነ ጥላሁን በዛ ጊዜ ብዙ ዘፈኖችን ተጫውተውታልና የመወራረስ ባህሪው አንደኛ የቅኝቱ ነው። ሁለተኛ የነሱ ለጆሮ ለኛ ጆሮ ቅርብ ናቸው የኛው ነገር ናቸው። የኢትዮጵያ ሙዚቃም ደግሞ ለሱዳን በጣም ቅርብ ነው። በጣም ነው ደስ የሚለው የነሱ ዳንሳቸውም ደስ ይላል። እኛ ደግሞ አረብ ሀገር በሙዚቃ ስቴጂ ዘፈን ብቻ ተሰሪም ትደንሻለሽና ያቺን እናቃታለን። እነሱ ሲደንሱና የሚያሳዩን ነገር አለና እሱን የግድ ማድረግ እንትን ይላል። ያው እኛም ሀገር እኮ ብሔር ብሔረሰብ ስትሰሪ ባህሉን ሄደሽ አካባቢው ላይ አልባሳቱ ምናምን ስትጠብቂ ደስ ይላል። እነሱም ደስ ይላቸዋል። ሰበርታ ለምሳሌ ኤፍሬም ታሞርስ ጫወተው በጣም ደስ ይለኛል። በግሌ ነው ምልሽ ኃይለ ኢየሱስ ግርማ ከዛ በኋላ እነ ትግስ በላቸው ሩን ሰላም ምናምን ምትለው
ሄለን ባሪ ወዛዛ አለና ምናምን ይብን እንኳን እዚህም ይዘፍኑ ዘፈን ሱዳን ሁሉ ይስማል እና በዚህ ተቀባብሎት እዚህ ደረጃ ደርሰውታል እና እሱም ደግሞ አንድ ትልቅ የባህል መቃየር እንደገና የሙዚቃ አውቀቶችን ሁለተኛ ደግሞ ቱር ሲደረግ ከዚህ ወደዛ ሲሄዱ ከዛ ወደዚህ ሲመጡ የሙዚቃን ማርኬቱንም ያሳፋል። እኔ ሙዚቃ ያደገ መጣ እንጂ ከዛም ዘመን ወደ ኋላ ብትሄጂ ምናልባት እኮ አንዳንድ ጊዜ ታሪክ እየተረሳ እየተዘነጋ እንጂ ሙዚቃ እኮ የሆነ ጊዜ አይደለም የጀመረው። ሙዚቃ ወደ ኋላ በጣም ረጅም ታሪክ አለው። በታሪክ ውስጥ ፈልገን ላናገኝ እንችላለን እንጂ እነዚህ ሁለት ሀገራት ውርርስ አላቸው። እዚህ ብቻ አይደለም የኛ ብቻ ይመስልሻል እንጂ እነሱ ጋር ደግሞ በጣም ተደነቀያለሽ። ያለ ስራ ወደ ተለያየ ሀገር ስንሄድ ሱዳኖች አድማጮች በጣም በተለይ ዱባይ አረብ ሀገራት በጣም በቃ የኢትዮጵያን ሙዚቃ በፍቅር የሚወዱ በቃላቸው አብረው የሚዘፍኑ ናቸው። ዜማቸውን ከሰራሹ በአማርኛም ቢሆን አልበለሹ የሚያበረታቱበት መንገድ ሞር ሙዚቃቸው እንድትወጁ በጣም ነው ሙዚቃ የሚያውቁት በጣም ነው የሚወዱት ዘፈኖቻቸውን ዲቴል ነው የሚያውቁት። አሁን ለምሳሌ እኛ ሀገር ጥላሁን ገሰሰ የዘፈነውን ዘፈን የህይወት ሊሆን ይችላል ገጣሚና ደራሲውን ሙዚቃ አድርገን ያደረገውን እኛ እናቀ እነሱ ግን ሙዚቃዎቻቸውን በደንብ ነው የሚያውቁት። ይሄንን አሬንጅ ያደረገው ይሄ ነው ከሌ ይባላል ግጥሙ የከሌ ነው ዜማ እንደዚህ በቃ አንድ ትልቅ ሰው ተነስቶ ይነግርሻል። ሀቢቢት አበሜለ ዘናሽ ጸጋይ ቢዛ መጣች። ሙዚቃ ኢቭን አሬንጅመንት ከጀመርኩ በወራቶች የሚቆጠሩ ቢቱን ብዙ አልከባኝ ምናም ግን ጥሩ ነበር። በዛ ጊዜ እሱን የመጀመሪያ ስራ ሞክሬ ያለሁኝ ሀቢቢት ታንይትለም ፈዳም ሬዲክ ተለትቢደም ፈዳም ሬዲክ ተለትቢደም አናዛምሽ የሎኒ ያ ሀቢቢ አዲስ አበባ የሚለው በሱዳን ቤት ነው የሰራሁት። ሰውዷል በጣም ተወዳጅ ነው። ሌላ የኃይለ ኢየሱስ ግርማንም ግን በጣም የሚገርመኝ አንድ ነገር ሳላል ማላልፎ ምንድነው ሁሉ ጊዜ ከካልቸር ውስጥ የሚወጡ ዘፈኖች ብዙ ጊዜ ቢዩዋሉ። ለምሳሌ አሁን ሽሮ ከኛ ውስጥ ማውጣት ይቻላል እንጀራ አይቻልም ማለት ልክ እንደሱ ልክ በዚህ አይነት ቤት ስታመጭለት የሰው የሚቀበለው ነገር ለየት ባለ መንገድ ነው። ቢቆይም የኔ ነገር ብሎ ያስቀመጠው ነገር አንድ ጊዜ በጣም ወደ ረጅም ጊዜ ሆኖታል 20 ዓመት ያላነሰ ክለብ ምንም አይነት የራስ ሙዚቃ አልነበረኝም እና እና መልማልን እናም በጣም ወዳቸው ስራ ሰራለሁ። ያመልማልን ተገኝቷል ልጅውን ስዘፍን አንድ የመናዊና ኢትዮጵያዊ አፍካስ የሆነ ሰው ከየመን መጥቶ እኛ የምንሰራበት ሆቴል ነበር ያረፈውና ያመልማልን ስዘፍን ሰምቶ ከክፍሉ ካሴት ይዞ መጥቶ ሃናን ተባላልች ያኔ በጣም ጎበዝ ዘፋኝ ነበረች አይነ ስውር በጣም ድምጿ የሚያምር ሴት የሷን ይመስላል ድምጽሽ ብሎ አምጥቶ ሰጠኝ። ከዛን በኋላ ለሊት ዝም ብዬ እንደ ቀልድ ነው ከስራ ጨርሼ ስገባ ከፍቼ ስሰሙ በጣም ነው የደነገጥኩት። ከዛ በኋላ ሳጠነው አድሬ በሁለተኛው ቀን ካላጠናችሁልኝ ብዬ ሙዚቃውን አስጠናሁት።
ሙዚቃው ትንሽ ከብድ ነበር ግን በጣም እነሱ ወደዱት እነተም ሙዚቀኞቹ እነተም ድምጻቸው እንትን ይላል ተባልኩኝ ያቺን ሞራል አገኘው ከዛ በኋላ አላቋረጥኩ እኔ ከመጀመሪያ አልበም የጀመረው ስለኛ አለኝ ሁለተኛው አልበም ተገርሜ ላይ ሹክራን የሚል ሙዚቃ አለ እሱ ዛሬም ድረስ ሰዎች ሱዳኖች ጭምር በቲክቶካቸው እየዘፈኑ ያዜሙ ሰማለሁና ይሄ ትልቅ ነገር ነው ግጥምና ዜማውን እኔ የሰራሁት ካለኝ ፍቅር የሪትሙ በጣም ወዳጅ ነኝ ቴክኒኩ ደስ ይለኛል መቼ ታፍቶ አጣፈጠኝ ባንቺ መጥቶ አመሰግናለሁ አመሰግናለሁ ክሊፕ መስራት ነው እንደውም አቅም የሚፈት ነው ክሊፕ ስትሰሪ ያን የሱዳን አካባቢ ይሆናል አይደል እነሱ በርሃውን ተስበለሽ ግመሉን ምናምን ይሆን አሸዋማ ነው መሬታቸው ሰፊው መሬትና ያን ያሰብሽ ክሊፕ ለመስራት ስታስቢ ነው ትንሽ እንትን የሚሆን አድካሚ የሚሆንብሽ ከተማ ላይ ዝም ብለሽ ይሆን ቦታ ላይ ብቻ ትሰሪው በተለይ ሌላ መሳፈረን ስሰራ ያራት ቶር ነፍሰ ጡር ነበርኩ ግመል ላይ ሆኜ ምናም ግመል ላይ የምትወጭበት አለ ግመል ደግሞ አጥተን በጣም በቃ ወደዚህ ወደ ሶደሬ ሄደን እየሰራ ነው ግመሏ የተገኘችው ግመል ልጅ አላት ልጇ ከፊቷ ዞር ካለ ልትሄድ ትሄዳለች እኔ ከላይ ነኝ በቃ በጣም ሰማይ ለሰማይ ቅርብ የሆንሽ ነኝ መስሽ ግመል ላይ ስትሆኚ በጣም ሩቅ ነው ቶች የተለያየ ናቸው አይደል? ቋንቋ የተለያየ ቋንቋ ነው። የሙዚቃ ኖት ግን ሲጻፍ ለምሳሌ ለኔም ላንድ ቻይናዊ ላንድ ጃፓናዊ ወይ ለአሜሪካዊ ብትሰጪው እኩል ነው ማለት ነው። ኖቱን ማለት ነው። አንድ አይነት ቋንቋ ነው ያለም ቋንቋ ነው ይባላል ለዛ ነው። ፊልስ ካደረሽው ድረስ ታዩና ብዙ እንኳን እኛ ሀገር ውስጥ ለምሳሌ ትግረኛ ዘፈኖች ሲጫወት ኦሮመኛ ዘፈን ሲጫወት በተለይ የደቡብ ጨዋታዎችም ነመሮች አዳዲሶቹም አሁን ሲመጡ እኛ ስለምን ሰማቸው አይደለም ቋንቋዎቹን እኮ ሙዚቃው ስለሚሰበን ነው ምን ጨፈረ ዜማው ካሳመርሽ ግጥሙ ላይ ብዙ አይጨነቁ እና ለምን ግጥሜን አበላሽቹ አይሉ እንደውም ከቻሉ በእንግሊዘኛ ጽፈው ያመጡልናል ቋንቋውን በደንብ እንድንረዳው በደንብ እንድንዘፍነው ስለሚያበረታቱን ብዙ ጊዜ ወደ በኋላ ላይ ሰራዋቸው ባል በሚሰራዋቸው አንድ ሱዳናዊ ሃቲም አልበድሪ ይባላል ዱባይ ነው የሚኖረው እና በጣም መልካም ሰው ነው እሱ ነው የሚጽፍልኝና እኔ አሁን ራሱ የምሰራው ሶስተኛል በሚለይ ሱዳንኛ አለኝ እልክለታለሁ በደንብ ቃላቱን በደንብ እየተነተነ ቀርቶ ይልክልኛል ቋንቋው ራሱ ፊደሉ ላይገድበው አይችልም ግን ቋንቋው ራሱ በጥሶ የመውጣት ደግሞ ጉልበት አለው ዜማ ምን ማለት ነው አንድ ሰው ሳያወራ ሳይናገር እንዲሁ በተክለ ሰውነቱ በቃ የነፍሱን ስሜት ሲያጋራሽ ያፈቀረሽ እንደሆነ ባይኖቹ እየጠላሽ እንደሆነ በእግሩ በእጁ መንቀሳቀሴ መጎዳቱን ሊነግርሽ ይችላል ያኛው ማለት ነው ዜማ ብቃት ነው እሱ ሱዳኖቹ ለምሳሌ የኛን ችክችካ ይወዱታል የነሱ ማለት ችክችካ ወዛዛ አለና ለምሳሌ ማንሳት ይችላል እና ወሎ ቢት አይነት ነው ፍቱ እኛን ምን ነው አባባል ማለት ነው ስለዚህ ይሄም ራሱ ምት ችክችካ ምን ነው የኢትዮጵያ ተከለኛ ይሄ ደምኛ እስከስታ ዘፈኑ ለሱዳን አንደኛው የሪትምና የሜሎዲ እንተናቸው ነው ኢቨን እሱ ሙዚቃው ተተሽ ብትሰጫቸው ግጥሙ ቀይረው ሊዘፍኑበት ይችላል ምቱ እንደዚህ ውስጥም መታለ እንደገና ፈጠን ሲልም እንደገና ያለበት ቅኝት ለጆሮአችን የኛ ጆሮ የተቃኘበት መንገድ አሁን በነገራችን ላይ ሙዚቃ እንደያገሩ እኔ እንደው በራሴ ጥናት መልካ መድሩ ራሱ የሙዚቃውን ቀለም የሚለያየው ይመስለኛል ለምሳሌ
ኢትዮጵያ ውስጥ እኛ የምንወደው የሙዚቃ ቅኝት ወይም ለጆሮአችን የሚጣፍጠን አይነት ቀለም ምናልባት ቻይና ውስጥ ወይም አፍጋኒስታን ውስጥ ወይም ደቡብ አፍሪካ ውስጥ ላይሰራ ይችላል። ولا الدمازين ولا في الخرطوم وريني بيتكم وين السودان موسيقى انفلونس لا يرجع يشلال تصنوا لي فطر يشلال اهو قرب غزي دمو امبنيا زمان دمو هيب هوب يميبال متوال هو منين ما رغات شي مسون اي هين السودان زفلتو اتشي قرب غزي روك يميبال غدي ما يدفروا موسيقى مسمع جمرانال هي زمان يميطاو غزي يميطاو even sudan rasu beatu liqayero yichilal yawun nye menodawun beat mnamen wede hone gize yizorna ye muzika asaltu yiqayer beya agaratu muzika be 30 amet ust zor yizoral muzika be tefetro na 30 amet ust 10 amet all adelle men malatno benya ye 80ochu muzika ye 90ochu ye 2000ochu በለን ስንል ከዛ የ2010ዎቹ ወይም 10ዎቹ ስንል የሚመጣው ተመልሶ የ80ዎቹ አይነት ነው። ስለዚህ ይሄ ዓለም ላይ ነው። ይሄ ምን አይነት የተፈጠረ ህግ እንደሆነ ለኔም እስኪ ደንቀኝ ድረስ ነውና አሁን ሱዳን ጋምስ ቴጂ ወደዛ ደግሞ ባካርገው እንደገና የዘመኑን ቀለም ይሰጡትና ትውልድ ደግሞ ያስቀጥለው እንደሄድ ያደርጋል። خطواته هي بتعدي ونظراته فيهم تحدي وكلماته انا حافظه عندي شعار وهويه جميله لكن قويه سودانيا زفنوت شيلونيال بزو سو يتلايو نغروتش لاي تسرالش كن متليبت يراسش نغرا لاني دس ميلين انا اندالتو اندقطل البوم لاي سسرا اندوم كاندوم ولتونا من يادرك كله በሰራ ያልኩ እንዳስብ ያደርገኛል። ሱዳን ሙዚቃ አንድ አካባቢ ብቻ ሲሰማ ኦዲየንሱ በጣም ትንሽ ይሆናል። ስለዚህ ቢያንስ የኛ ደግሞ ከኛ አድማጭ ብቻ ተወስኖ እንዳይቀር ከነሱ ጋር ያለን የባህበራዊ የባህል ህብረት ኦዲየንሱን ሰፊ እንዲያደርገው ያስችለዋል። ለምሳሌ እኔ ሱዳን ኮንሰርት ሰርቼ አውቃለሁ። ሚገርብሽ ካርቱም ሰርቻለሁ፣ ደቡብ ሱዳን ኮንሰርት ሰርቻለሁ። ሁለቱም ቦታ እና በጣም ትልቅ ኮንሰርት ነበር። ኦዲየንሱ በጣም ትልቅና ከኛ ሀገር አድማጭ ለየተሻታዩ ياه الغيمه وعدا اصبح فيك انشيد